እንኳን ነገሩ እንኳን እውነት እንኳን ቢሆን ማለት ፋሲካ ለምለም የተናገረችው እውነት ቢሆን ለሚ ደግሞ ፋሲካ የተናገረችው እውነት እንኳን ቢሆን ብትችሉ ለማስታረቅ መሞከር እንጂ እናንተ ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ለይ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ በቪዲዮ ነው የመጣሁት። ትላንትና ማታ ላይቭ ላይ ነበርኩኝ። ጠበቃ ልወጣ ነው ብያችሁ አብዛኞቻችሁ ያው አይዞሽ እያላችሁ ነበር፣ አይዞሽ ምንም አትሆኝም እያላችሁ ነበር። እኔ ልጆች ያው ምንም ነገር ሳይፈጠር በሰላም ጠብቄ ወደ ቤት ገብቻለሁ። ቀን ሙሉ አስተኛኝ እንጂ ማለት ነው ሁለት ሰዓት ጠብቄ ማታ ቀን ሙሉ መተኛት ምን የሚሉት ነው ትላላችሁ። ለማንኛውም ዛሬ የመጣሁበት ጉዳይ እንደምታዩት ነው። ለምለምና ፋሲካ መቧጨቅ ጀምረዋል ይላል እና ምንድን ነው መቧጨቅ ነው ነው ወይስ ምንድን ነው አልገባኝም። በጣም ብዙ ሰዎች ቲጂ ፋሲካና ለምለም ማስታረቂያቸው፣ ፋሲካና ለምለም መቧጨቅ ጀምረዋል፣ አብረው እንዳልበሉ አብረው እንዳልጠጡ አብረው ምናምን እያላችሁ በጣም ብዙዎቻችሁ እያወራችሁ ነበር። በተጨማሪም ደግሞ መልካምንም እየተናገራችሁ ያላችሁ ልጆች አላችሁ። መልኪ በጣም ተናዳ ተበሳጭታ ዛሬ ላይቭ ላይ ገብታ እየተናገረች ነበረ። ያለውን ነገር እንነጋገራለን ማለት ነው። ሲጀመር ለምለምና ፋሲካ ሲቦጫጨቁ ማንም ያየ የለም። እንግዲህ መቧጨቅን የማውቀው እንዳልኳችሁ ነው፣ እንደዚህ ሀይ ሲደራረግ ነው። እና ምን ማለት ነው መቧጨቅ ማለት? ወደ ቁም ነገሩ ስንገባ ማለት ነው እየሆነት ለመናገር እኔ ቪዲዮዎችን ብዙ አላየሁም ነበረ። እና አንዳንድ ልጆች ቲጂ ጓደኞችሽን አስታርቂያቸው፣ ቲጂ ፋሲካና ለምለምን እየሆኑ ነው ምናምን አሉ። ከዛ ዞር ብዬ ገባ ገባ ብዬ ሳይ ቲክቶክ ላይ የለምለምም የፋሲካም ቪዲዮ፣ ፋሲካ የተናገረች ፎቶ ላይ ለምለም ተደርጋ፣ ለምለም የተናገረች ፎቶ ላይ ፋሲካ ተደርጋ ቪዲዮዎች ቁጭ ቁጭ ተደርገዋል ማለት ነው። ምናልባት የሆነ መልካም ነገሮች ምናምን ነገር ቢሆኑ እኮ ማንም ዞር ብሎ አያዩ። ግን እኔ እንዴት ማለት እንዴት እንደምላችሁ አላውቅም። ነገሮችን እንዴት እንደምታገናኟቸው፣ ነገሮችን እንዴት እንደምታስባቸው ማለት ሁላችንም እንደ መልካችን አስተሳሰባችን ይለያያል። እና እዚህ ጋር ለምለምም ስትናገር ፋሲካ ብላ ጠርታ የተናገረችበት አንድም ቪዲዮ የለም። ከራሴ እኩል ጎረምሳ ልጅ አድርሼ ከዛ በኋላ ሀብታም እንጂ አላገባም ኖ ደሀ ምናምን ምንበት ምንበት ገዳ እኩያን ገባችሁ። ግን ከራሴ እኩል እኩያ ልጅ አድርሼ ነው። ታዲያ ሰዎች ያዘኑበትን ነገር ማድረግ አልፈልግም። የብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገ ልክ ልክሽ ማናችሁም ቢሆን እናገራለሁ። ግን ተውት፣ አብረን በልተናል ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ፣ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ ቆይ ቆይ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም በጣም እኔ የለውም። ሄጃለሁ፣ ስራ ላይ ነኝ፣ ቢዚ ነኝ። ጠዋት ሌሊት እወጣለሁኝ። ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ ማንኮራፍፍ ሴት ነኝ። ከዛ ነገው ስራ የምሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ ቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለውም። እኔ የት ነኝ? እናንተ የት ናችሁ? እዚህ ጋር ነው ማሰብ ያለባችሁ። እኔ ሁልጊዜ ማስበው ተሽዬ መገኘት እንጂ ወድቄ የበታችነት ስሜት እየተሰማኝ መኖር አልፈልግም። ሁለተኛ ደግሞ የሚስማማኝን ወንድ እኔ እንጂ የማውቀው ማንም አይደለም። አታገባም ቀናች ምናምን ምናምን ወዘተ ገለመኔ ምናምን ለምትሉት በሙሉ መልስ እንዲሆናችሁ ነው። አንድም ቦታ ላይ ፋሲካ አንቺ እንደዚህ እንደዚህ አንቺ እንደዚህ እንደዚህ ብላ የተናገረችው ነገር አለ? የለም። ፋሲካም ስትናገር ለምለም አንቺ እንደዚህ እንደዚህ አንቺ እንደዚህ እንደዚህ ብላ የተናገረችው ነገር አለ? ሁለቱ ለሚን ፋሲካን እየተናገረች ፋሲካ ለምለም እየተናገረች አይደለም። እኔ ለምን እንደዚህ ማድረግ እንዳስፈልጋችሁም አልገባኝም። ጓደኞቼ ናቸው ታውቃላችሁ። ብዙ ነገሮችን አብረን አሳልፈናል። እነሱ እኔ ከነሱ ጋር ከማሳልፈው ጊዜ ይልቅ እነሱ አብረው በጣም ብዙ ጊዜያቶች፣ ቆንጆ ጊዜያቶች አብረው አሳልፈዋል። የአንድ ሀገር ልጆች፣ የአንድ አካባቢ ልጆች፣ የአንድ ሰፈር ልጆች ናቸው። አብረው እየበሉ አብረው እየጠጡ
ያሉ ልጆች ናቸው። እና አሁን ላይ እናንተ እነሱን እንደዚህ ለማድረግ ለምን ፈልጋችሁ? ምንስ አስፈልጋችሁ? እንደው ቢሆን እንኳን ነገሩ እንኳን እውነት እንኳን ቢሆን ማለት ፋሲካ ለምለም የተናገረችው እውነት ቢሆን ለሚ ደግሞ ፋሲካ የተናገረችው እውነት እንኳን ቢሆን ብትችሉ ለማስታረቅ መሞከር እንጂ እናንተ እነሱን ለማጋጨት እነሱን ለማጣላት ይሄን ያህል መድከም ምን ለምን አስፈልጋችሁ? ሰውንስ አጣልታችሁ ምን ያህል ትደሰታላችሁ? ምንስ ትጠቀማላችሁ? ዋሽታ አስታርቅን የሚለው አይደለም። እናንተ ግን ዋሽታችሁ ሰዎችን ለማጣላት የምታደርጉት ነገር አለ። ቢጣሉም በእነሱ አልተጀመረም። ሰው እንኳን ጓደኛ ይቀርና እግርና እግርም እኮ ይጋጫል አይደለም። እግርና እግር እንኳን አብሮ እየሄደ ይጋጫል። ጓደኛ ስትሆኑ በተለያዩ ነገሮች ላትግባቡ ትችላላችሁ፣ ልትጋጩ ትችላላችሁ። ስትጋጩም ግን ሰዎች መሀል ላይ ገብተው በዚህን ያህል መድከም በዚህን ያህል እንደዚህ እና ለማንኛውም ዋሽታችሁ ከማጣላት ለማስታረቅ ሞክሩ። ሌላ ኮመንታተሮች አላችሁ፣ ብዙ ኮመንታተሮች ለሚን የምትወዱ አላችሁ፣ የምትጠሏትም አላችሁ፣ ፋሲካንም የምትወዱ አላችሁ፣ የምትጠሉም አላችሁ። ምክንያቱም ሶሻል ሚዲያ ላይ ሲወጣ ሁሉም ሰው ይወዳል ማለት አይደለም እና ፋሲካ ጋር ገብታችሁ ፋሲካን ከመስደብ፣ ለሚ ጋር ገብታችሁ ለሚን ከመስደብ፣ ፋሲካ ጋር መጣችሁ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ ከማለት፣ ለሚም ጋር ሄዳችሁ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ ከማለት፣ መጥፎ ጥላቻን ከመዝራት እነሱ ላይ ብትችሉ መልካም ነገሮችን በመናገር እነዚህ ልጆች እየተጣሉ እንኳን ቢሆን ለማስታረቅ መሞከር አለባችሁ እንጂ የባሰ ነገሩ እንዲጋጋል በቃ ማለት እንዲጣሉ ያለው ነገር ተፈጥሮ እንደተፈጠረ አድርጋችሁ አውርታችሁ እንዲጣሉ እንዲጋጩ ባታደርጉ መልካም ይመስለኛል። ሌላው ደግሞ መልካም ትላንትና አብራ ከለሚ ጋር ነበረች። ከለሚ ጋር በነበረችበት ሰዓት ላይ መልካም ለምሳሌ እንትና ለምለም በምትናገርበት ሰዓት ላይ ዝም በይ ምናምን ያለቻት እንትና ለሚ በምትናገርበት ሰዓት ላይ ዝም በይ ምናምን ያለቻት እንጂ መልኪ ሌላ የተናገረችው ነገር የለም። ምን አጠፋች? ምን አለችና ነው ሳይ በዚህ ደረጃ የምትሰርባት? አንቺ አሽቃባጭ ነሽ፣ አንቺ ከሷ ቂጣት ውጪ፣ አንቺ እንደዚህ ነሽ። ምን ተናግራለች ሲጀመር? ስለ ለሚ የሚሆን ስለ ፋሲካ የሚሆን? አዎ ከለምለም ጋር አብራ አለች። ለሚ አዲስ አበባ ነው ያለችው። ማገዝ ስላለባት አብራ እያገዘቻት ከጎኗ ነው ያለችው። ከጎኗ መሆኗ አሽቃባጭ የሚያስብል ነገር ነው? የሚያሰድብ ነገር ነው? እኔ ለምሳሌ ከፋሲካ ጋር አብሬ ነበርኩ አይደል? በቀደም ቤት የመታ ምናምን ነገር ታስታውሳላችሁ? አብረን ነበር። ከፋሲካ ጋር አብሬ ሆንኩ ማለት እኔ አሽቃባጭ ነኝ ማለት ነው? ነው እንደዛ ነው የምታስቡት? እኛ እኮ ጓደኛሞች ነን፣ አንድ ላይ የነበርን ልጆች ነን፣ አንድ ላይም ነን። አሁን ዛሬ ላይ ምናልባት አለመግባባት ቢፈጠሩ ነገም አንድ ላይ የምንሆን ልጆች ነን። እና መልካም እዚህ ጋር የመልካም ጥፋት ምኑ ጋር ነው? መልካም ምን አደረገች? ምን ተናገረች? ማርያምን ይደብራል ማለት ስንናገር አስበን ብንናገር መልካም ነው። አዎ የሆነ የሆነ ነገሮች አድርጋ ፋሲካን እንድትሰርባት አድርጋ አዎ ፋሲካ እንደዚህ ነች ብላ ብትል መልኪ አዎ እያጣላቻቸው ነው እንላለን አይደለ? ፋሲካ እንደዚህ ነች፣ ፋሲካ እንደዚህ አድርጋሻለች፣ ፋሲካ እንደዚህ ሲሆን አዎ እያጣላቻቸው ነው እንላለን። እዚህ ጋር ምን የተናገረችው ነገር አለና ነው በዚህ ያህል የምትናገሯት? እግዚአብሔርን ይደብራል ማለት ባላደረግነው ነገር ስንኮነን የሆነ ባላደረግነው ነገር እንትን ስንል ይከፋናል። በጣም ከፍቷት ደውላ ሁሉ እያወራችን የነገረች ነበር ማለት ነው እግዚአብሔርን። እና ብትችሉ ብንችል ሁላችንም ሰዎች ነን፣ ልናጠፋ እንችላለን፣ ልንሳሳት እንችላለን። ነገር ግን ስንሳሳት ስህተታችንን ነግራችሁ ለማስተካከል አንድ ላይ ለማድረግ መሞከር እንጂ የባሰ ነገሮችን ያሉን ነገሮች እንዲፈጠሩ አድርጎ ነገሮች እንዲባባሱ ምናምን ማድረጉ ማርያምን ተገቢ አይደለም ነው የምላችሁ። እና እስቲ መልኪንም አረጋግቻታለሁ፣ አውርቻታለሁኝ። እንዳልኳቸው እኔ የተሰማኝን ነገር ነው የነገርኳቸው። እዚህ ጋር አሁን እኔንም አሽቃባጭ ምናምን ልትሉኝ ሊሆን አላላቅም፣ ለምትሰርጉኝ ሰዎችም ትኖሩ ይሆናል። ነገር ግን እኔ ምንም ከክፋት ተነስቼ ሳይሆን ጀስት የተሰማኝን ነገር ልንገራችሁ፣ የተሰማኝን ነገር ከክፋት ተነስቼ ሳይሆን የተሰማኝን ነገር ልንገራችሁ ብዬ ነው። ለሚም ትሆን ፋሲካ ጓደኞቼ ናቸው፣ በጣም ነው የምወዳቸው። ችግሮች ቢኖሩ እንኳን በእርግጠኝነት እናስተካክላቸዋለን። በማንኛውም ሰዎች ላይ ሊፈጠር የሚችሉ ነገሮች ናቸው። ሰው አብሮ እስከበላ አብሮ እስከጠጣ አብሮ እስከኖረ ድረስ በማንኛውም ሰው ላይ መጋጨት ሊፈጠር የሚችል ነገር ነው። በባልና ሚስት መሀል እኮ ግጭት ይፈጠራል አይደለም? በባልና ሚስት ቅድምም ብያቸዋለሁ፣ ነገር እንኳን ይጋጫል። መልካም ነገር ብናደርግ መልካም ነው ላለው እግዚአብሔር አምላክ የሀገራችንን ሰላም ያምጣልን፣ ሀገራችንን ሰላም ያደርግልን። ያው ፋሲም እርጉዝ ነች። እግዚአብሔር አምላክ መብርሃን በሰላም ሁለት አድርጋትና ልጇን ተሳቅፋት
እንግዲህ ዛሬ ነበረኝ ቪዲዮ ይሄንን ይመስል ነበረ። ሰላም ነው።